የምትከታተሉት የሁድ ሰበዛችን ነው ተመልካቾቻችን። ከሁድ ሰበዝ ዝግጅታችን ደግሞ እንደሚታወቀው ኖር ብለን እንግዳ የምንቀበልበት ዝግጅት አለን። በኖር እንግዳችን በመባ በተቆለፈበት በየጉድ ሀገር ሲትኮም በገመና ቁጥር 2 በእንሳሩ በተለያዩ ፊልሞች የምናውቃቸው በጣም ድንቅ አርቲስት በእድሜ የበለጸጉ ማለት ነው አቶ ታምራት ገብረ ጊዮርጊስን እዚህ ስቱዲዮአችን ድረስ ባክብሮት ጋብዘናቸዋል። እንኳን ደህና መጡ። እንኳን ደህና ቆያችሁ። እንዴት ነው ክረምቱ? እንዴት ነው ጋሼ? ክረምቱ ኃይለኛ ነው፣ በጣም ጠንከር ያለ ነው። ማንኛውንም ሰው እንደው የሚፈታተን ነው፣ ግን ያው እግረ መንገዱንም ያበረታታል አይደለ? እውነት ነው። ከእርሶ ከፊልሞቹ ጋር ያሉት ነገሮችን ከማውራታችን በፊት በዚህ ጎዳና እንዴት መጡ? ወደ ፊልሙ ወደ ጥበቡ እንዴት እንደመጡ ከዛ ጀምረን ከልጅነቱ ትውስታ ጀምረን እናወራለን። እሺ፣ በጣም ጥሩ ጥያቄ ነው። በመሰረቱ ከልጅነት ትውስታ ብጀምር ውስጤ የነበረ አርትን የመውደድ ፊልሞችን፣ ቲያትሮችን እንዲሁ አንዳንድ ኪነታዊ የሆኑ ዝግጅቶች ላይ ስሜቱ እንደነበረ እኔ ትዝ ይለኛል። እና ቆየት ባለ ጊዜ በወጣትነት እድሜ ትምህርት ላይ ባለሁበትም ጊዜ ሲኒማዎችን አይ ነበረ። እኔ በልጅነቴ 3 ሲኒማ ቤቶች በነበሩበት ጊዜ ማለት ነው፣ ሲኒማ ኢትዮጵያ፣ ሲኒማ አድዋ እና ሲኒማ ኢምፓየር ብቻ ነበረ ያለው ያኔ። በጣም ብዙ ሰው ወደ ፊልሙ አካባቢ ባይመጣም እኛ እንደ አጋጣሚ ሆኖ ከተማ አካባቢ ኖር ስለነበረ አይ ነበረ እና የሆሊውድ ፊልሞችን ከልጅነት ጀምሮ አይ ስለነበረ ፊልም ወዳለሁ። በአጋጣሚ ግን እኔ ወደ ፊልሙ ዓለም የገባሁት በአጋጣሚ ነው። አዎ፣ እንደውም ጸጉር ቤት ሆነው በሚያደርጉት ወግ ምክንያት እዛ ጋር በሚያደርጉት ከጸጉር ተሰሪዎች ጓደኞች ጋር በሚያደርጉት ጨዋታ ምክንያት አንድ ዳይሬክተር እንዳየሁት ሰምቻለሁ። ትክክል። እንዴት ቤት እንዳገኘሽው በጣም የሚገርም ነው። እናንተ ማትገቡበት የለም እና በመሰረቱ ይገርምሻል፣ ጸጉር ቤት እዚህ ሊስትሮች ወይ ሌላ አካባቢ ጨዋታ፣ ወጎች፣ ቀልዶች ይኖራሉ። በዛ አጋጣሚ የነበሩኝ ጓደኞች ጋራ ስንቃልድ፣ ስንጫወት፣ ስንበሻሸቅ በአጋጣሚ ጸጉሩን ሊሰራ የመጣ ዳይሬክተር ነበረ። እሱ ጨዋታችንን ከጨረስን በኋላ ጸጉር ያስተካክል የነበረ ጓደኛዬን በጣም በቀልድ አብሽቄው ነበረ እና ልጆች እየሳቁበት ተናዶ የሚሰራውን ስራ ሁሉ አስተካክሎ ከመስራት ሊወጣ ደርሶ ነበረና ጨርሰን ከሄድን በኋላ ተመልሰን ያው ሰላማዊ ነው የምንሆነው፣ እንጫወታለን፣ ቀለዳን እንጂ አንጣላም። በመጨረሻ ያ ዳይሬክተር መጣና አቶ ታምራት ቀላችሁን ጨዋታችሁን አየሁት፣ በፊልም ዙሪያ ነው የምሰራው፣ አንዳንድ ፊልሞችን ቢሰሩ ታለንቱ ውስጡ ያለ ይመስለኛል፣ ፍቃደኛ ነዎት ወይ ምናምን አለኝ። በአጋጣሚ ቀለል አድርጌ ነው ያየሁት። ደስ ይለኛል፣ ፊልም ወዳለሁኝ፣ እኔ ግን ፊልም እሰራለሁኝ የሚል ሀሳብም እንትንም የለኝም፣ የራሴ ፕሮፌሽን አለኝ ብዬ አልኩት። ከዛ በኋላ ነው ገመና ቁጥር 2ን የጀመርኩት። በእድሜ እንግዲህ ከበለጸጉ አቶ ከተባሉ በኋላ ከወለዱ ከከበዱ በኋላ ነው ይሄን እድል ያገኙት። አዎ፣ በመሰረቱ በእድሜም ዘለግ ብዬ በስራ አለምም በተለያዩ አቅጣጫዎችም ብዙ ነገሮችን ካየሁ በኋላ በእኔ እድሜ ክልል ውስጥ በሚሰሩ አጋጣሚዎች ላይ አንድ የትምህርት ቤት ቦርድ አባል በመሆን አስተማሪዎቻቸውን እና ተማሪዎቻቸውን እንዴት እንደሚያዩ የምንቆጣጠር አካላት ነበርን እና በዛ ፊልም ውስጥ ያንን ተሳታፊ ሆኜ የሰራሁት። ከዛ በኋላ የተለያዩ የፊልም ስራዎች ውስጥ አዎ፣ ከፊልም ስራዎቹ እንግዲህ በጣም ተወዳጅነትን ካተረፉ ውስጥ በቅርቡም ካሉት እንሳሩ፣ ትንሽም ቆየት ካሉት መባ፣ ላምባ፣ በርካታ ፊልሞች ላይ ጥሩ የሆነ የአባት ገጸ ባህሪን በመወከል በደንብን በመጫወት ለህዝቡ ተቀባይነትን አግኝተዋል እና እስቲ እንዴት ነው ያለውት ቆይታ፣ በስራው አለም ያለውት ቆይታ? እንደነገሩኝ ደግሞ አቶ መባል ከጀመሩ በኋላ ወደዚህ ሙያ ገብተዋል እና የህዝቡ ውስጥ ተቀባይነት እንዴት ነው? የህዝቡ ተቀባይነት አሁን ለምሳሌ እንሳሮንም እንደዚህ መባም እንደዚህ ፌርማታም ሌላም የተባሉ ብዙ ፊልሞች ሰርቻለሁኝ። ህዝቡ ኦዲያንሱ ቀላል አይደለም። ከተዋናዩ የበለጠ እውቀት ያለው ነው። ስታከብሪው የሚያከብርሽ፣ ጥሩ ነገር ካየ የሚያደንቅሽ፣ ለተዋናዮች ለፊልም ባለሙያዎች ያለው ክብር ትልቅ ነው። እኔ በተለይ ኢትዮጵያውያን በሁሉም አቅጣጫ ያሉ በስፖርቱም
በባህሉም በሌላውም መንገድ ሰውን የሚወዱና የሚያደንቁ ናቸው። በርግጥ ጥሩ ፊልም ካለ ጥሩ ነው ይላሉ፣ ጥሩ ካልሆነም ይተቻሉ። ተቀባይነት ያለው ፊልም ነበር እንሰራው። አሁን ለምሳሌ ጥሩ ነው፣ መባም ጥሩ ነው፣ ታሪኩ ዘውግ በእውነታ ላይ የተመሰረተና ትምህርትም የሚሰጥ መበረታታት ያለበትን ደግሞ ታሪካችንን የሚያበረታታ ጠቃሚ ያልሆነውንም የሚያስቀር አሁን ሳሩን ብናየው በጥቅሉ በአንድ አካባቢ የነበረ ባህል የደምን መልሶ መበቀል እንደገና ጥቃትን ባለመውደድ የመጫረስ ታሪክ በትንሽ ነገር መጋጨት እነኛ ነገሮች እንደነበሩ ያሳይሽና በመጨረሻ ላይ በእርቅና በመስማማት ፍጹም ይፈላለጉና ሊጠፋፉ አላማ የነበራቸውን መልሶ አስታርቆ እንደማይጠቅም አንድነት፣ ፍቅር፣ ህብረት፣ መተዛዘን እና መተሳሰብ ምን ያህል ጥቅም እንዳለው አሳይቶ የሚጨርስ ነው እና የሀገሩን መልክዓ ምድር፣ የህዝቡን ባህል፣ የህዝቡን እንግዳ ተቀባይነት፣ የእርሻውን፣ የሀገሪቱን ለምነት ሁሉ ነገሩ የሚያምር አካባቢ ላይ የተሰራ በመሆኑ ሰዎችን ሊስብ ችሏል። ተዋናዮቹም ቀላሎች አይደሉም እዛ ውስጥ የነበሩ። እውነት ነው። እነ አማኑኤል ሀብታሙ አማኑኤል ጠንካራ ልጅ ነው፣ ጎበዝ ነው፣ እዚህ አርት ፍቅር አለው። እነ መስከረማ የመሰሉ ትላልቅ ጠንካራ ጀግና፣ ለእኔ ጀግናዬ ነች። እኔ ስለ እሷ ሳስብ እንደው በእውነት ስሜቴ እንትን ይላል። እነ ማርያማዊት፣ እነ ቤዛ፣ ዳይሬክተሩ ደግሞ ራሱ በጣም እንዴት አይነት ጠንካራ ልጅ እንደሆነ ምስጋናው አጥናፉ። ጎበዝ ተዋናይ፣ ጎበዝ መሪ፣ ሰው አክባሪ፣ ፕሮዲሰሩም ቢሆን በጣም ደስ የሚል አክተሮችን ሁሉ የሚያበረታታ ትልቅ ገንዘብ ትልቅ ፍራንክ አውጥቶ በእውነቱ ፊልሙ እንዲሰራ ያደረገ ብርቱ ጠንካራ ነበር። ከትልልቅ አክተሮች ጋር፣ ዳይሬክተሮች ጋር፣ የተዋናይና የዝግጅት ክፍሎች ጋር ሲሰሩ እንግዲህ እነ ምስጋና አጥናፉን ማንሳት እንችላለን። ቅድስት ይልማን ከትልልቅ ባለሙያዎች ጋር የመስራት እድል አግኝተዋል። ስክሪፕት ይመርጣሉ፣ ጽሁፍ ይመርጣሉ። ወደ እርሶ ሲመጣ አይተው የሚመርጡበት ሁኔታ አለ? ምክንያቱም ብዙ ጊዜ ስራዎቹን ስናይ የሚያንጹ አባት፣ ወደ መልካም ነገር የሚመሩ ይሄ አቀንቃኝና ጸረ አቀንቃኝ የሚባል አለ በአማርኛው። እና አቀንቃኝ ከሚባሉና ጥሩ ነገር ከሚያቀነቅኑ አባት ሆነው ነው የሚሰሩት እና ይመርጣሉ? አዎ፣ እውነትሽን ነው። ጥያቄሽ ራሱ አንድ ተዋናይ ሊያደርግ የሚገባውንና ቀድሞ ትኩረት በመስጠት ከምን ተነስቼ ምን ላይ ደርሳለሁ፣ ምንስ ማድረግ አለብኝ፣ ይህንንስ ብሰራው ፍላጎቴና ስሜቴ ተቀባይነት አግኝቶ ውጤቱ ያማረ ሊሆን ይችላል ወይ፣ ታሪክ ውስጥ ጥሩ ነው ወይ፣ ባህላችንስ እኛ ምን እንመስላለን፣ ታሪክ ውስጥ እኔ በምሳተፍበት ጊዜ የኔ አስተዋጽኦ ሊያምር የሚችለው እንዴት ነው፣ ብሰራው ባልሰራው ይሻላል ወይ የሚለውን ማየት ግዴታ ስለሆነ በዚህ ላይ ትኩረት እሰጣለሁ። አስፈላጊም ነው ብዬ አምናለሁ። ደስ ይላል። በልጅነቱ ትንሽ አስቸጋሪ ነበሩ እንዴ? በአንድ ወቅት የሰማሁት ነገር ልጅ እያሉ የጥበቃ ሰራተኛን እንደ ወላጅ አድርገው ይዘው የሄዱበት ሁኔታ አለ እና ምን ገጠሙት የዛኔ? በጣም የሚገርም ነው። ይገርምሻል፣ የጥበቃ ሰራተኛ ሳይሆን ድሮ ነው። እኔ የተወለድኩትና ያደግኩት እዚሁ አዲስ አበባ ውስጥ ነው። ከአዲስ አበባ ደግሞ ወደዚህ ወደ ድሮ ሆላንድ ኤምባሲ ወይም ኔዘርላንድስ ኤምባሲ የሚባል አካባቢ ነው ያደኩት። አባቴ ወታደር ነው። አምስት ልጆች ወልዷል። እናታችንም አባታችንም አልፈዋል። ሁለት ወንድሞቼን በሞት አጥቻለሁኝ። የቀረ ነው ደግሞ አንዲት ሴት እህታችንና አንድ ወንድሜ ደግሞ አለ። ከዛ አባቴ ወታደር ስለነበረ ሾፌር ነው እና ኮከበ ጽብሃ ቀበና ከድሮ አይሮፕላን ማረፊያ ድረስ ጓደኞቹ መኪና እየሄድን ጣሊያን ኤምባሲ ድሮ ቤላ ኃይለ ስላሴ የሚባል ቦታ ነበረ። ከዛ ወርደን በጀርመን ኤምባሲ አድርገን ኮከበ ጽባ ነበረ የምንማረው እና ትምህርቱ በጣም ትልቅ ነው። የውጭ ሀገር አስተማሪዎች የነበሩበት ነው። ስነ ምግባር አለ፣ ግብረ ገብነት አለ፣ አስተማሪ ይከበራል፣ ፍቅር አለ፣
ወተት እየጠጣን ነው ያደግነው። ወተቱ ሁሉ ይቀርብልን ነበር። በጣም አሁን ስነግርሽ አንቺ ትሪ ልሻል። እና እዛ ትምህርት ቤት በምንማርበት ጊዜ እንደው ባጭሩ አችን ገጠመኝ ላንቺ የጠየቅሽኝን ለመመለስ ያህል ዋና ወንዝ ይቀበልና ወንዝ ንጹህ ነበር። ዶአሳም አይጣሳም ሌላም ነገር እንዲሲር መሰመስ ሁሉ እንደመስታወት የምታይበት ነው ነዋኝ ነበር። ግን ዋይንተን ወደ ክፍል ስንገባ አመድም ምናምን ፊታችን መዋኘታችን ነጭ ያደርገው ስለነበረ ተመክረንም አቅተን አሁን መዋና እንወድ ስለነበረ እየደጋገምን ስናጠፋ ቤተሰብ ወላጅ አምጡ ተብለን ታዘን። አባቴ ጠንካራ ወታደር ነው፣ በስርዓት ነው የሚያሳድገው። እንደዚህ አይነት መጥፎ ነገር ከትምህርት ቤቱ መመሪያ ውጪ ካስተማሪዎች ትዕዛዝ ውጪ መሆንን ከሰማ ይገለኛል። ጠንካራ ነው። ስለዚህ በዛ አካባቢ ትምህርት ቤት ኮከበ ጽባ አካባቢ ድሮ ክቡር ዘበኞች ነበሩ እና አባቴን ማምጣት ስላልቻልኩኝ እንደ በልጅነትም ብልጥነትም ትንሽ ቀልጠፌ ማለት ጉዳይም ስለነበረ አንዱን ክቡር ዘበኛ ወታደር ወታደር ነው ይቀርበልኝ። ያው ወታደር ያው ስርዓቱን እንኳን ባልሽው ወታደር ስርዓት አስከባሪ እንደማለት ነው። ክቡር ዘበኛ ወታደር ማለት ደግሞ የጃንሆይ የተከበረ ወታደር ማለት ነው። ትልቅ ስም ያለው በኮሪያ ኢትዮጵያን ያስጠራ ጀግና ሰራዊት አካል ማለት ነው። እና እሱን እንደው ለመንኩትና ወጣት ቢጤ ነው እባክህን ዋኝታልና ቤተሰቦችን አምጣ ተብዬ አባቴን ለማቅረብ ኃይለኛ ነው ይገለኛል። እና እንደው አባቱ ነኝ ብለህ እንደው እንጂ እንደው እንድቀርብ ምናምን ስለው አየኝና እንደው አዘነ መሰለኝ። አባት እኔ ነኝ ብሎ ቀረበ። እዛ አስተማሪዎች ቅጣት ምናምን ስነስርዓት የሚያስከብሩት ጋር ጥፋቴ ሁሉ ዝርዝር ተነገረው። በትኩረት ማዳመጥ ጀመረ። ጥርሱን እየነከሰ እኔን በቃ ያየኝ ጀመር። ግራ ገባኝ። ከዛ በኋላ እሱ ያችን ብቻ ሰዓት እንዲያሳልፈው እኔ እንደታች አድርጌ ብቻ አባቱ ነኝ ብዬ መሄድ መስሎኝ ነበር። በሉ እርሶ ባሉበት የእርሶን ልጅ እርሶ መቅጣት አለቦት። ብዙ ተማሪዎች እኮ ሊሞቱ የሚችሉበትና ራሳቸውን የሚጎዱበት ነው። እንዳውም አንድ ህፃን ልጅ ሞቷል ከዚህ በፊት ያን ስንመክራቸው ነው እምቢ ያሉት። በደንብ አድርገው እንዲቀጡልንና ወደ ትምህርት ገበታው እንዲመለስ እንፈልጋለን። ለቤተሰብ ይህን መንገድ ስላለብን ነው ሲሉት ቀጣው ጉማሬ አቅርበውለት መቀጫው እንትን ብሎ ቆበቶውን በቃ ካልፈታው ተቀየረብኝ። አይኔ እያየ ደም ስሩ ፊቱ እያገላበጠ ባልተወለደ አንጀቱ ቂጤን መላልጦ፣ ያኔ ደግሞ ቁምጣ ነው የምንለብሰው ልጆች፣ ደብድቦ እረ ተውት አባ፣ እንደው እርሶ እንዲገሉት እኮ አይደለም እንደው እንዲመክሩት ነው ተብሎ አለቅም ብሎ ከአስተማሪዎች ጋር ተጣልቶ አልቅሼ አዝኜ መሄድ አቅቶኝ የአባትነት ገጸ ባህሪ ውስጥ ነው የገባው። በእርሶ ሙያ በእውነት በእኔ ሙያ የፈራሁት አባቴ ጋር አልቀረም። መሄድ አቅቶኝ እየተንፏቆኩ ስሄድ ምን ሆነ ተብሎ ሱሬ ወልቆ ሲታይ ድብዳብ ሆኗል። ከዛ በኋላ አባት ቢገርፎት ይሻል ነበር። እንደው ቢገርፎት እንደ ደህና ዋልም እኳ ሰዎቹንም አላለ፣ ተነስቶ ረፈደበት መሰለኝ ሄደ። ከዛ በኋላ የታምራት አባት እንዴት አይነት ጨካኝ ናቸው፣ እንደው እዛ ቅብጠን ጠርተናቸው ገደሉት ልጃቸው ምናምን ብለው አስተማሪዎች ሁሉ ትዝ ይለኛል። የሚገርም ነው። ይህን ስንመለከት አንድ የድሮ ወላጅ የራሱንም ልጅ የሌላውንም ልጅ እንደ ራስ ከአብራክ እንደወጣ ልጅ እንደሚያስቡ እና እንደሚቆረቆር ነው የሚያሳየው። በጣም የሚገርም ነው። አዎ ይሄ ትልቅ ንግግር ነው አንቺ የተናገርሽው። አይደለም ትምህርት ቤት በሰፈርም እኮ ማንም አባት የማንም ልጅ የራሱ ነው። የከሌ ልጅ እንደዚህ ነው አለ ሲያጠፋ ካገኘ ቆንጥጦ ገርፎ አስተካክሎ አርሞ ለቤተሰብም አይነግርም። እና እንደዛ አይነት ግንኙነት የነበረን ጊዜ ነው። ፍቅር የነበረበት ነው። አንድነት የነበረበት ጊዜ ነው። ድግስም ፋሲካም ዘመን መለወጫም ሆነ የት እንደምትበይ የት እንደምትጠጪ አታውቂውም። ሁሉ ነገር ያማረ ነበርና ደስ ይላል። ፍቅር ያሳለፈ ግብረ ገብነት እንደዚህ ተቆርቋሪነት ካለበት ማህበረሰብ ነው ያደጉት። እንግዲህ ያው የኛ ማህበረሰብ የታወቀ ነው። ያው የእርሶ ትውልድና የኛ ትውልድ ቢለያይም ማለት ነው ያው እንደየጊዜው የሚሰጠን ማንነትና አጋጣሚዎች አሉ። እርሶ ከዛ አካባቢ ከዛ አይነት አስተዳደግ አድገው ጥበብን በሚወልድ መልኩ እዚህ ደርሰዋል። አሁን ከሚሰሩት ከወጣቶች ጋር ነው። ወጣቶች ደግሞ የራሳችን የሆነ አስተዳደግ አለን፣ የመጣንበት ጎዳና አለ፣ ጊዜው የሚፈቅድልን ነገር አለ። ከነዛ ወጣቶች ጋር ተስማምቶ መስራት ምን ይመስላል ጋሼ? በእውነቱ
አንቺ ያልሽው አጋጣሚዎችም በአብዛኛው ብዙ ቦታዎች ላይ እኔ ተሳትፌያለሁ። ከወጣቶች ጋር መስራት በእውነቱ እኔ ልጆች ወዳለሁ። ወጣቱም ደግሞ አሁን ያለው ቀላል አይደለም። እኔ አንዳንዶቹ ያሁኑ ትውልድ እንደዚህ ምናምን ያሉ ሲያወጡ ሲያወርዱ ሲናገሩ ሰማለሁ። እና ልቀበለው የአርት ፍቅር አላቸው፣ የመስራት ፍቅር አላቸው፣ ሰውንም ያከብራሉ፣ ጎበዝና ጠንካራ የሆነም ያደንቃሉ። ከነሱ ጋራ አርአያ ሆኜ ብሰራ የእኛን እንትን ይከተላሉ የሚል እምነት አለኝ። እኛም ወጣት ሆነን ያሳለፍ ነው። ማንም ከመሬት ተነስቶ ትልቅ የሆነ የለም። ስለዚህ ከወጣቶች ጋር መስራት አንዳንድ እነሱ ያልተረዱት ጥያቄ ካለ ለመመለስ፣ እነሱ የሚሰጡት ሀሳብ ካለ ለመቀበል ከወጣቱ የበለጠ ምን ጥሩ ነገር አለ? ደስ ይላል። አዎ በጣም ደስ ይለኛል። ብዙ ጀማሪ አርቲስቶችንም ጀማሪ የሆኑ ተዋንያንና ፕሮዲስ የሚያደርጉ ወጣት ልጆች ገና ወጣት ልጆችን ለመደገፍ ብለው አብረው እንደሚሰሩም ስለማቅ ነው። ከኔም ጋር የመስራት እድል አጋጥሞናል። ሰዓትም አክባሪ ነው እና ከዚህ ጋር አያይዘ ያሉትን ነገሮች እንዲነግሩኝም። እውነቴን ነው። አብረን ከአንቺ ጋርም ሰርተናል። ከአንቺ ጋርም የነበሩ ልጆች ዲስፕሊን ያላቸው ናቸው። እኔ በአጋጣሚ ጥሩ ስራዎችንም ሰርተናል እና ከወጣቶቹና ከህፃናቶቹ ጋራ ስሰራ ፍላጎታቸውን ይታየኛል። በልጅነት ሆኜ እኔ አስብ የነበረው ነገር እነሱም ውስጥ አለ። አሁን ደግሞ ጊዜው በቴክኖሎጂም የታገዘ ስለሆነ በቀላሉ ነገሮችን የሚረዱና ፈጣኖች ስለሆኑ ደስ ይሉኛል። ጥያቄዎችንም ይጠይቃሉ፣ ስላለፈውም ለማወቅ ይሞክራሉ። ያኔ እኔ መጀነን ደስ አይለኝም። እንደ ህፃናት ሙጥያፍ ነው እንደ ዝም ብሎ ከትልቅ ጋር እንትን አለለም። ጥያቄያቸውን መመለስ እነሱ የሚያስቡትንም ማዳመጥ ደስ ስለሚለኝ ህፃናትን ወዳለ ልጆችንም ናቸው ብዬ ነው የምገምተው። ስለ ቤተሰቡ ያጫወቱን እስቲ ጋሼ። ቤተሰቦቼ የወታደር ቤተሰብ ነው። አባቴ ቅድም እንደነገርኩሽ ነው የወታደር ቤትን ያላየ። እናቴ ወታደር አልነበረችም። አንድ ወንድሜ የመጨረሻ ወንድሜ ነፍሱን ይማረው አሁን ሞቷል፣ አፈወርቅ ገብረ ጊዮርጊስ ይባላል። እሱ ብቻ ሲቀር የቀረው ወታደር ቤት ውስጥ ህይወቱን ያሳለፈ የሀገር ፍቅር ያለው ሀገሩን ኢትዮጵያን አጥብቆ የሚወድ ማህበረሰቡም አብረውን የኖረው አንድ አይነት ስሜት ያለው የሚዋደድ የሚፋቅር ነው። ደስ ይላል። አዎ እና የቤተሰቦች የታሪክ ያ ነው። እኔም በውትድርና ህይወት ውስጥ አጭር ጊዜም ቢሆን አሳልፍ ያለሁ በጦርነትም ዙሪያ አንዳንድ ገጠመኞች ታሪኮች አሉ። ያንንም ጊዜ ዚያድ ባሬ ጦርነት በ1970 በነበረ ጊዜ የኢንዱስትሪያል ኤሌክትሪሻን ነበርኩኝ። ከአቃቂ ጨርቃጨርቅ ዘምቼ ውጊያ አካባቢ በወዛደር ደረጃ ከመደበኛ ወታደር በመቀጸል አንዳንድ ተሳትፎ አድርገናል። እዛም ውስጥ ብዙ ታሪኮች አሉ። ሀገራችን ታሪክ ያው እውነት ነው፣ የጦርነት ታሪክ ነው። በዚህ ኢንዱስትሪ በፊልሙ ማለት ነው፣ በጥበቡ ኢንዱስትሪ እርሶ የሆሊውድንም ፊልም ሲያዩ እያደጉ ኖት እንደነገሩኝ፣ እና መስተካከል አለበት ብሻሻል፣ አብረን ብንሰራ በዚህ መልኩ ቢሆን የሚሉት ነገር ካለ እሱንም እንዲያነሱልኝ። አዎ እኔ እንደነገርኩሽ ብዙ የሆሊውድ ፊልሞች አይቻለሁኝ። ያኔ ፍራንክ የለም፣ ሲኒማው ደግሞ ጥሩ ነው። ያኔ አንጻራዊ ስናየው በ50 ሳንቲም 3 ፊልም ታያለሽ። ፓስታል ፉርኖ በ50 ሳንቲም ፓስታል ፉርኖም አለ፣ ዶሮም ይገዛል ብለውኛል። በ50 ሳንቲም 3 ፊልም መርጠሽ ታያለሽ። ገብረ መንግስት የሚባል ቦታ እኔ ትዝ ይለኛል፣ ፓስታል ፉርኖ በ50 ሳንቲም አትጨርሽውም። 3 ብር ካለሽ እኮ አንቺ ጌታ ነሽ፣ 3000 ብር ማለት ነው። እና ያኔ የሆሊውድ ፊልም አይነበረ እነ ኤልቪስ ፕረስሊ፣ እነ በርት ላንካስተር፣ እነ ኪርክ ዳግላስ፣ እነ ጆን ዋይን፣ በቃ የታወቁ አክተሮችን እኛ እና የነበረ የአክሽን ፊልም ነው። ዘፋኞች እነ ኤልቪስ ፕረስሊ ብቻ ሳይሆን እነ ጀምስ ብራውን በኋላ ገደማ የመጡ ናቸው። እነ ማይክል ምናምን ነገር አሁን ናቸው። እና ደስ የሚሉ ነገሮችን እያየን ነው ያደግ ነው። ልክ ፊልሙን ጨርሰን ስንመጣ ደግሞ ሰፈር አክት ማድረግ እንጀምራለን። ብርሻ ከስር እንዲያርጎ ጉጣቱ የሬዲ ፊልም እንደነሱ ለመሆኑ እና የፊልም እንትኑ እንደዛ ነው ያሳለፍ ነው። በፊት ጊዜ ቲያትሩም ፊልሙም ስርዓት ያለው ተመልካቹም በወረፋ ተረባርቦ የሚያየው ደስ የሚል የነበረበት ወቅት እንዳለ ትዝ ይለኛል። ከአሁኑ ጋር ኮምፐራቲቭሊ
እንድንነጻጽረው አንችልም። ትንሽ እየደከመ መጣ ይመስለኛል። ያው በጊዜው ማለት የድሮ ነው ያው ነው አንድ አይደለም ከፍዝቅ ያለ መጥቶ አሁን ደግሞ ጥሩ ነገሮችም አሉ የሚታዩ ሊበረታቱ የሚገባቸው ኢንዱስትሪውም ደካማ ነው። ግን ኪነጥበቡ ላንድ ሀገር ትልቅ አስተዋጽኦ የሚያደርግና ሀገርን ሊለውጥ የሚችል የመንግስትም የህዝብም ትልቅ ክንድ መሆኑ በአብዛኛው ተረዳናና ያወቅነው አይመስለኝም። እኔ ህዝብ ለህዝብ የሚባል ስራ በኪነት አካባቢ ተሰርቶ ዓለምን እየዞሩ ኢትዮጵያን አስተዋወቁበት ነገር አለ። ጦርነት ብቲ፣ በሰላም ብቲ፣ በፍቅር ብቲ፣ በባህል፣ በሃይማኖት፣ በሌላው ነገር ሁሉ ኪነጥበብ የሌለበት ነገር የለም። የአንድ አገር ጉልበትና አቅም ነው። ክብር ሊሰጠው የሚገባ ነው። እውነቴን ነው የምለው። እንደ ተቋምም ሊያድግ የሚገባ መንግስትም ሊረዳው ከጎኑ ሊቆም የሚገባ ነው። ስፖርት ነኝ ባህል ጉዳዮች አንድን ሀገር ይገነባሉ። በእምነቱ በሃይማኖቱ የኢትዮጵያ ህዝብ የሚበገር አይደለም። እነኝን ነገሮች በማሳደግ የመንግስት ጉልበትና አቅም ሊሆኑ ይችላሉ። ለሀገርም ኢኮኖሚ ሆሊውድን እንየው፣ ቦሊውድን እንየው። የህንዶችን የአንድን ትልቅ ሀገር ኢኮኖሚ እኮ ቀጥ አድርገው የያዙ ናቸው። ይህንን ደግሞ ለማድረግ የሚችሉ ብቃት ያላቸው ጥራት ያላቸው ትውልድ ያለበት ሀገር ውስጥ ነው ያለ ነው እና እንደዚህ በተጨነቅንበትና በተቸገርንበት ሰዓት ትልቅ ነገር የፊልሙ ኢንዱስትሪ ሊሰራ በኪነጥበቡ በኩል ይገባዋል። በቅርብ ጊዜ አይተነዋል እኮ እያንዳንዱ አክተር እየሄደ የተፋለመ ነው። እያንዳንዱ ኢትዮጵያዊ ለሀገሩ ለወገኑ ማድረግ የሚገባውን ነገር ሲያውጅ ሲናገር የነበረ ነው። ይህንን አቅም ማጎልበት ያስፈልጋል። ትልቅ መልእክት ነው ጋሼ። በዚህ የጥበብ ኢንዱስትሪ ብዙ ነገር በስራዎቹ እንሳሮን ሲሰሩ እግሩን እስከ መጎዳት ድረስ ብዙ መስዋዕትነት እየከፈሉ እድሜ በሚፈቅድሎትም በማይፈቅድሎትም ብዙ እየተሳተፉ ያሉ ለጥበቡ ትልቅ አስተዋጽኦ ያበረከቱ ትልቅ አባትም አርቲስትም እኔም ጋሼ የሚሉት እንደ አባት ለመጥራት ስለፈለኩ ነው እና በጣም እኛም ልናመሰግኖት እዚህ ስቱዲዮ ድረስ አክብሮታችንን ለመግለጽ ነው የጠራኑት። አሁን ደግሞ እስቲ ቀረ የሚሉት ማመስገን የሚፈልጉት ካለ እድሉን እንስጦት። እሺ፣ በመሰረቱ አንቺ ልጄ ዋልታን ወክለሽ እዚህ አምጥተሽ ይህንን ቃለ መጠይቅ እንድናደርግና አቅም የፈቀደውን መልእክት እንዳስተላልፍ በማድረግሽ አመሰግንሻለሁ። ሌላ ቤተሰቦችን በሙሉ አመሰግናለሁ። ከዛም ቀጥሎ መላውን የኢትዮጵያ ሕዝብ አመሰግናለሁ። አንዲት አጭርና ግልጽ የሆነች ነገር መናገር የምፈልገው ቀደም ያልኩኝ ሰውን በመሆኔ ውስጤም ያለ ነገር ስለሆነ እኛ ኢትዮጵያውያን ከምንጊዜውም በላይ አንድ የምንሆንበት ወቅት አሁን ነው። በተለያየ አቅጣጫ ችግር ውስጥ ነው ያለ ነው። ይህን ችግር ደግሞ በፍቅር ልንፈታው እንችላለን። እናመሰግናለን። ስቱዲዮ ድረስ አክብረውን ስለመጡ ጋሼ ታምራት በጣም እናመሰግናለን። መልካም የስራ ዘመን እና ረዥም እድሜ ነው የምንመኝሉት። እኔም በጣም አንቺን አመሰግንሻለሁ። ስቱዲዮን አመሰግናለሁ። የኢትዮጵያን ህዝብም ሀገራችንንም ወገናችንንም ቸሩ መድኃኔዓለም እግዚአብሔር ኢየሱስ ክርስቶስ በሰላም በፍቅር በጤና በአንድነት ይጠብቅልን። በጎ ነገር ለማየት ያብቃን። በአዲሱ ዘመን ጥሩ ነገር ልንሰማ እግዚአብሔር እንዲያዘጋጀን እመኛለሁ። አሜን። አመሰግናለሁ። አሜን። እየተከታተላችሁ የነበረው ኖር እንግዳችንን ነው። የኖር እንግዳችን ጋሼ ታምራት ገብረ ጊዮርጊስ በርካታ ስራዎችን የሰሩ ትልቅ አክተራችንና ተዋናያችን ናቸው። አሁን ደግሞ የእሁድ ሰበት ዝግጅታችን ይቀጥላል። አብሬያችሁ የነበርኩት ሌኒ ታደሰ ነኝ። አብራችሁኑ ነው።